እግዚአብሔር እንዲህ ብሎኛል። እጅግ በጣም ነው ቃል ሰብኮ ቃል የሚኖሩ ብርቱ ወጣቶችን ዛሬ ማታ አስነሳለሁ አለ። ሰብኮ የሚጠፋው አይደለም፣ ሰብኮ የሚወርቁ አይደለም፣ ሰብኮ ሌላ ህይወት የሚቆዩ አይደለም። ቃል ይሰብካሉ፣ ቃሉን ይኖራሉ። ንካርግና ቃል ትሰብካለ፣ ቃሉን ትኖራለ ብለስ ሰባኪ ብቻ አትሆንም፣ ትኖራለ። ሰዎች ብለስ መታታ ካላሩ ሲኔተከ ፈፈሰፕላ ኮረዚኔተከ ኢማሉ ረሲኔተከ መማሳኮረዚኔተከ ቃል ሰብኮ ቃል የሚኖሩ ብርቱ ወጣቶችን ዛሬ ማታ አስነሳለሁ አለ። ስለ እውነት ነው የምላችሁ። ቃል ሰብኮ ቃል ያዘና ቃል ሰብከ በል ቃል ትኖራለህ። ከዚህ በኋላ አንተን ያየ ሰው ካንተ ኢየሱስን ያገኛል። ኢየሱስ ጌታ ነው። ያውል የእግዚአብሔር ሰው ና እስቲ እዚህ ጋር ኢየሱስ ጌታ ነው። አሜን። እስቲ እኔ በል እኔ ይህንን ወንጌል እሰብካለሁ ቃሉን እሰብካለሁ አሁን እሰብካለሁ ቃሉን ኖሬ አሳያለሁ በል አሁን ኖሬ አሳያለሁ ቃሉን ኖሬ አሳያለሁ ቃሉን ኖሬ አሳያለሁ እንዲያርግና እንዲያርግ አሳየኝ። እኔ በል እኔ ከዚህ በኋላ ይህንን ወንጌል ለትውልድ ሁሉ ለአበሻም ለነጭም በኢትዮጵያ ከኢትዮጵያ ውጪ በሰባቱም አህጉራት በኃይል ይርኩ Jesus እንደ ወጆ ለጌታ የገረመ ሊንገና እዚህ ጋር ዛሬ ጌታ እንዲህ ብሎኛል። ይኸውላችሁ ከእናንተ ውስጥ ስሙኝ፣ ለሱ የጸለኩ በአንዳንዱ ላይ ክብር ይወርቃል። አሜን። አንዳንዱ ልሳን ይናገራል። አሜን። አንዳንዱ በኃይል ይቀባል። አሜን። በአንዳንዱ ላይ ይኸውላችሁ ራስን መቆጣጠር እስኪናስቆጣራሻፋና ልዩ የሆነ እሳት ይመጣል። ይልፍ ታዲያኖ ሳባሮ ጀነተከ አሜን። ኤፒፒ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 
አሜን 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 አሜ
በቅርብ ጊዜ ውስጥ ማለት ነው ሙሉ ኢትዮጵያ ብቻ አይደለም ሙሉ ዓለም ሼክ የሚያጸካኝ ይመጣል። አሜን። ሃሌሉያ። አሜን። ገና ባንተ ዙሪያ ሰዎች ብዙ ሰዎች ስብሰባ እስከሚቀመጡ ይሄ ጉዳይ ግን እንዴት ነው? ይሄ ጉዳይ ግን እንዴት ነው? ሰዎች ያው ለማወቅ ለማጣራት ብሎ ማለት ነው ያንተ ፋይል እንዴ ቢያድርጉ ቃል ያገኛሉ። ኢየስ ቃል ያገኛሉ። አሜን። ቃል ያገኛሉ። አሜን። ቃል ያገኛሉ። አሜን። ቃል ያገኛሉ። አሜን። ከሰዎች አይምሮ በላይ የሆነ ኢየስ ግን ቃሉን በዘ ያደረገ ልጁ ድንቅና ምልክት ባንተ ያደርጋለሁ። አሜን። እስቲ እንበል ከዛሬ ጀምሮ በል ከዛሬ ጀምሮ እነሳለሁ እነሳለሁ። አሃ ያውል ለፊኮን ስታፒና ሳቲና ዱባ ያውል ጌታ እንዲህ አለ በርካታ ሰዎች አንተ ራስህ ከዚህ በፊት ህይወት የሚያስጠላ ነው። እውነት ነው። መንገዲ የሚያስጠላ ነው። እውነት ነው። የመጣበት መንገዲ ሳይሆን እጅግ በጣም የተበላሸ ነው። በጣም የተበላሸ ነው። በእናንተ ቤት ውስጥ አንተ ብትሆን ወንድሞች ብትሆን ማለት ነው ሁሉ የመጣበት መንገዲ ሁሉ የሚያስጠላ ነው። እውነት ነው። ዛሬ ጌታ እግዚአብሔር እንዲህ ብሎኛል። አሃ ተናገረ እግዚአብሔር ሰው። ኤልያስ ቤት መርገም ሰበርኩ አለ። አሜን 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 አሜን። አባቴ ነው ኤልያስ። አባቴ ነው ያው ኤልያስ። አባቴ ነው በኤልልክ ኤልያስ እንደዚህ አይቼ ማለት ነው በኤልያስ ብዙ ሰዎች ነው ማለት ነው እጅን ዘርጋና ወንድሜ ሳሙኤል ወንድሜ ሳሙኤል ሃሌሉያ። እና ማይክ አንተ ያዝ፣ ማይክ አንተ ያዝልኝ፣ ማይክ አንተ ያዝ። እስቲ ሊበል እኔበል ያውል እኔ የተበላሸው ማንነትን የተበላሸው ስሜን የተበላሸው ታሪክን ያው በጌታ ፊት ሆኜ እናገራለሁ። እሺ አንተ ትነሳለህ። አሜን። ያውል በምድርቱ ላይ ማን ተደርጎ የማይታወቅ ትልቅ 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 አስደንጋጭ የሆነ አስደንጋጭ የሆነ ትላንትና ስሜን በመጥፎ በሚያውቁ ሰዎች በዛው ቦታ ላይ እውነት ነው በዛው ሀገር እውነት ነው በዛው ከተማ እስኪ እኔበል እኔ ሆሳና ከተማ ላይ ሆሳና ከተማ ላይ እጅግ በጣም አስገራሚ የሆነ ኮንፈረንስ እጅግ አስገራሚ የሆነ ኮንፈረንስ አውጣለሁ አውጣለሁ። ያም ብቻ አይደለም ያም ብቻ አይደለም ወንጂ ላይ ወንጂ ላይ አስገራሚ የሆነ ኮንፈረንስ ሆሳና ላይ ሁለት ወንጂ ላይ ሶስተኛ አዋሽ ላይ አራተኛ አዳማ ላይ አምስተኛ አዲስ አበባ ላይ አለ ጌታ እግዚአብሔር። እንደዚህ ቦታዎችን ጌታ ገልጾ ሲናገር ለምንድን ነው ብዬ ጠየቅኩም። ሆሳና ያሉ ሰዎች ያንተ ስም በመጥፎ ስም ነው የሚያውቁት። እውነት ነው። ሆሳና ያሉ ሰዎች ማነው? በተለይ አንተና በእናንተ ቤት ውስጥ ማነው? ዮሴፍ ዮሴፍ። እውነት ነው። ወንድሜ ነው። ወንድሜ ነው። አጠገኛ ወንድሜ ነው። አስተያይ ወንድሜ ነው። ከዳይ ወንድሜ ነው። አሁን ግን መልካም ሆኗል። ነቢይ አደርጋለሁ አለ። አሜን። ኢየሱስ መልሆና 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 ከዚህ በላይ ከዚህ በላይ መልሆና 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 ከዚህ በላይ ከዚህ በላይ መልሆና በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋር መዘመር ለጌታ መዝሙር ከዚህ በላይ ምን አለ ክብር ምን አለ ክብር
ያውልህ ሰዎች የሚያቁ ሰዎች የሚያቁ እነት ነው አስተጋሪ የኤልያስ ቤት ልጆች እነት ነው አሁን በእናንተ ቤት ከዚህ በፊት ወራ ማነው ጥሩ ነገር አይጠበቅም እነት ነው ወይኔ ማን ሞቶ ይሁን እነት ነው ማን ይታሰር ይሁን እነት ነው እነት ታሰረ ያለው ጉዳይ ሁሉ ይሄ ነው የምሰማው እነት ነው እነን ስም ከምንጩ ጀምሮ ለማስተካከል ፎሳና ኮንፈረንስ ታወጣለህ yes ደግሞ የጌታ መንፈስ ወንጂ ያስገባል እሺ ወንጂ ላይ ትልቅ የሆነ ክሩሰት ባንተ እንደምደረግና ያውል የብዙ ሰዎች ህይወት ያጠፋ አውሬ ባንተ ይሞታል አሜን የጌታ መንፈስን ጠየቁ ወንጂ ምን አስፈልገ ቢስ ጠይቆም አንተ ከዚህ በፊት ወንጂ ኖርሃል እነት ነው አው ወንጂ ኖርሃል የትውልድ ሀገሬ ነው ወንጂ አንተ እየኖርክ ማነው አንድ ጊዜ ከአስቸጋሪ ልጆች ጋር ቁጭ ብለ ማታ ጊዜ ያለክ የሆነ ልጅ መጣና አንተን ይጠራል እኔ ምን ያው አባቴ ይፈልጋል አለክ ከዛ አንተ እሺ ብለ ወጣም እነት ነው ልክ አንተ ወጣ ሲትየት የማታቀው ሰዎች መጥቶ በዱላ መጡ እነት ነው እነት ነው እግዚአብሔር ሰው እነት ነው በሳቱ አንተን ሊገሉ ማነው እነት ነው በትልቅ ነገር ማዶና ሊገ መጡ እነት ነው በገጀራ በጣም ፈነከዱ በገጀራ ነው አንተ መጡ ሰው ሁሉ ሞት እስከሚባል ሞቷል የለም አንተ ራስን አታቀም ሰዎች አንተ ከዛ ተሸክመው ማነው ወደ ኃይለ ማርያም ሆስፒታል አንተ እነት ነው እነት ወደ ኃይለ ማርያም እነት ነው እግዚአብሔር ሰው መጣ ቆይታል ከሞት ተርፋል ሞቷል ሞቷል ያን እንድትበቀል በኃይል ታገለግላለህ አሜን ኢየሱስ ጌታ ነው ፍሳኮ የጌታ መንፈስ አዋሽ ወሰደኝ እሺ አዋሽ ሄጀ ሳይሆን ያንተ ወንድም ያንተ ወንድም Jesus ha sotado que fez Tá o chine da lei, boca de Jesus agora é a guiri Olha cara, Jesus é olha cara Olha cara, Jesus é olha cara Olha cara, olha cara E te capsici, a vida fura Arra me saio, wala te cura Cara capuci, echa olcase Saba la farra Wey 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 Anna burroka no titele Tino ko Jesus tunalele Hallelujah Ejigi betam adrige yemito da wondimi Yetimka timirti wozdo Betimka timirti mano Letimka tedo Beedepet botalay Awashu wa bentual Legeta siyan zekibri ameta si andso si legeta Hallelujah ክብራችን አንተ ዘገፍ ጌታችን ወበታችን ጌታ አባታችን በጨለማ ላይ የምታበራ የነጋት ኮከብ አንተ ነህና ከፍ በል የይሁዳ አንበሳ ሞተን ገዳይ የዳዊት ስርነ ተሻዳይ ሲኦል ድልስ ቀንበር ሰባሪ ዘራችን ሆነ ላንተ ዘማሪ ከፍ በል ያንተ በመሆን ኮራሁኝ ነ ያንተ በመሆን ኮራሁኝ ነ የኔን ሲለኝ ደስደስ አለኝ የኔን ሲለኝ ደስደስ አለኝ ያንተ በመሆን ኮራሁኝ ነ ያንተ በመሆን ኮራሁኝ ነ የኔን ሲለኝ ደስደስ አለኝ የኔን ሲለኝ ደስደስ አለኝ አይቻለሁ በመድር ላይ የኔ ኢየሱስ ብቻ ጠግ በላይ ሁሉም ገደብ ልካለው
የኔ ጌታ ብቻ አቻይ ሌለው ኢየሱስ ነው ወደር ሌለው ኢየሱስ ነው ወጀባለ ከፊት አትስባለ ጌታዬ ተገልብጧል ነገሩ ቃል ወጥቷል ዛሬ ለኔ በመንገድ ሊያስቀረይ ሊገታኝ የነበረው ቀደምኩት አለ ጌታ ወጥመዱ ተሰበር ማነው ወጀቡን ጸጥ ያረገው ማነው ይሁን ስል የሚሆንለት ማነው ያፉ ቃል የሚጸናለት ጌታዬ ነው ጌታዬ ያየሁት በዘመኔ ንጉሥ ወርዶ ከሰማይ አይቆም ፊቱ ከልካይ አሜን አሜን። በጣም እጅግ በጣም ካሉ ከወንድሞች ሁሉ በላይ የምትወደው ወንድም በጣም ለጥንቀት በገባበት በዛ ቦታ ላይ ለተነው ለዛም በለቱ አልተገኘም ከተወሰነ ጊዜ በኋላ ተገኘ። ከአምስት ቀን በኋላ ወንድም ጠብቶ ማነው በጥንቀት ጠብቶ ማነው አንተ እጅግ በጣም አልቅሰ አዝረህ ማነው የገረመኝ ምንድነው በወንድም ቀን ማነው በመቃብር ቀን አንተ ቃል ሰብካል ወንጌል ሰብካል አንተ ወንጌል ሰብካል አስክሬኑ ላይ ቆሜ ነው ወንጌል የሰበኩት አንተ ወንጌል ሰብካል አለ ጌታ እግዚአብሔር። ይሄ አውሬ ባንተ በራስህ ይሞታል። አሜን። እንዲህ በል እኔ በል እኔ እገባለሁ አዋሽ ከተማ ላይ አዋሽ ላይ የብዙዎችን ህይወት ያጠፋውን ያ አውሬ አሁን ደግሞ ስም ተቀይሮ ትልቅ ሪቫይቫል ተነሳ እስከሚባል ድረስ እሺ የከተማ መርገም ባንተ ይሰበራል። አሜን አሜን። ኢየሱስ ጌታ ነው። አሜን። ከዚህ በኋላ በል በእኛ ቤት ሞት አይሆንም ጭንገፋ አይሆንም ለቅሶ አይሆንም። ትላንትና አስቸጋሪ የነበረው ዮሴፍ አሁን መልካም ሰው ሆኗል። እውነት ነው። አሁን ተቀይሯል። እውነት ነው። አልኩህ ተቀይሯል። አዎ። ጌታ እግዚአብሔር እንዲህ አለ ሜላሮዚነት ካላሲ ኮስቶፋኒስታ ሊቬናስ ማታ ኮረዚነት ጊላ ኪስታ ሊቬናስ በተለይ በሱ ስር ማንንም ማለው ጊዮን ሃሌሉያ ጊዮን እዚህ ነው። ሄዷል በምድር ላይ እጅግ በጣም አስገራሚ ሰው አድርጋ አስነሳለው አለ። አሜን። ይቀበለው አለ። አሜን። ከእንግዲህ በኋላ በእናንተ ቤት ውስጥ መርገም ሁሉ ተሰብሮ ትውልድ ይነሳል። አሜን። አንዴ ቆም እስቲ። ደግሞ የጌታ መንፈስ ጠይቁ። አዳማ ከተማ ላይ አስደናቂ የሆነ እሳት ባንተ ይመጣል አለ። አሜን አሜን። አሁንም አስገራሚ አለው አለ። አሜን አሜን። ያውለ እዚህ ከተማ ትኖራለህ። እውነት ትሰብካለህ። አዎ። ታገለግላለህ። ውጭ ቆሜ በጣም ቃል ትሰብካለህ። ቤት እየገባ ሁለት አለቅሳለህ፣ ሁለት ታዝናለህ። እውነት ነው። እስከ ዛሬ ማነው ከውስጤ ሀዘን አልጠፋም። እውነት ነው። ውጭ ወጥተህ ግን ማነው ደስተኛ ትመስላለህ። እውነት ነው። ሁሌ ቤት እየገባ ታዝናለህ። እውነት ነው። ታለቅሳለህ። በተለይ ለአንተ አሁን ያለበት ህይወት ይነሳየው በጣም ባዶ ሆነሃል። እውነት ነው። ህይወት መልካም አይደለም። ድሮ መልካም አይደለም። እውነት ነው። ነገር ጨለማ ሆኗል። አንተ ሁሉ ጉዳይ ይቅርብን ብለህ ለጌታ ነው የምትኖረው። እውነት ነው። ግን ይህንን የሚያክ ሰይጣን አውቆ ማነው ትላንትና እወድሃለሁ የምትለው ባለቤት እውነት ነው። ወደ አውስትራሊያ እውነት ነው። እዛ ሄዳለች። እዛ ከተማ እሷ ሀሳቧን ቀየረች። አሁን በእጅ አንድ ልጅ ነው ያለው። እውነት ነው። የልጅም ስም ኖህ። እልሜ ሰፈር አልቀረም እልሜ እልሜ መንገድ አልቀረም እልሜ ሰ እልሜ ሰፈር አልቀረም እልሜ እልሜ ሰፈር አልቀረም እልሜ በጅምር የሚቀር እልሜ የለኝም እኔ እልሜ የለኝም እኔ እልሜ የለኝም እኔ ሰፈር ላይ የሚቀር እልሜ የለኝም እኔ እልሜ የለኝም እኔ እልሜ የለኝም እኔ በወሬ የሚቀር እልሜ የለኝም እኔ እልሜ የለኝም እኔ እልሜ የለኝም እኔ ትክክል ነው ያየሁት ትክክል ነው የሰማሁት ትክክል ነው ያየሁት ትክክል ነው የሰማሁት ትክክል ነው ያየሁ ትክክል ነው የሰማሁ ትክክል ነው እልሜ ሰፈር አልቀረም እልሜ
ህልሜ መንገድ አልቀረም ህልሜ ኢየሱስ ጌታ ነው። እኔ አንድ ቃል አውጣለሁ በማላይ ቃል አውጣ ማን ልጅ የሚያነሳ አንድ ሰው እስቲ ጆቻችሁ ከፈሩ ሲያንደ መጥጃ ያጣችሁ ማረፊያ ያጣችሁ ሰው ያጣችሁ ደስታ ያጣችሁ ውጭ ሌላ ቤት ገብታችሁ ሌላ ሰው የምትሆነው የሆነ ነገር ያጣችሁ የጎደለባችሁ ሰዎች እረፍት ያጣችሁ ክብር ያጣችሁ ዛሬ አንድ ቃል አውጣለሁ ኢየሱስ ጌታ ነው። ጸሎቴን ሰምቻለሁ ጸሎቴን ሰምቻለሁ ኢምባሃን አይቻለሁ አሜን። ከዚህ ማታ ጀምሮ ሀዘን አይሆንባችሁም አሜን። ነገሮቻችሁ ሁሉ ያለቀ ይሆናል አሜን። አንተ አሁን ህይወቴ ተበላሸ ኑሮ ተበላሸ ትዳሬ ተበላሸ ከዚህ በፊት ተስፋ ታድርግ ነበር እሷ እዛ ጋር ሆና አንተ እዚህ ጋር ሆነ ተስፋ ታድርግ ነበር እውነት ነው። አሁን ነገር ሁሉ ደርቋል እውነት ነው። አንተ አሁን በአንድ በኩል ማን ነው ገና በልጅነቴ ለዛም የእግዚአብሔር ጾ ሆኜ እውነት ነው ከእንትና ወለደ አንተ እን አትፈልግም። አሁን ግን ነገር ሁሉ ጨለማ ሆኗል እውነት ነው። ይሄንን አንድ ልጅ ሁሉ ማስተዋወቅ አንተን አቅቷል እውነት ነው። ሁሌ አንተን ይከፋል እውነት ነው። የጌታ መንፈስ ወደ ቤት ይወስደኛል ከአስፋልቱ ወደ 100 ሜትር የሚያክል ወደ ውስጥ ገባ እውነት ነው እውነት ነው። ከዛ ወደዚህ ወጣው ቤት ገብቻስ ያው ግቢው ሳይው ግቢው ኤልሸፍ ነው እውነት ነው ኤልሸፍ ነው እውነት ነው። 1 2 3 4 5 6 ሰባት ሩም አላቸው እውነት ነው። ትራስ አለ አንተ ዘና የምትሆነው እውነት ነው። እዛ ደግሞ አንተ ባለበት ብላ ማንም አከራይ ሴት ናት እውነት ነው። ሰላም እንዴ ያለች ነው አሁን እንዴ ያለች ነው ስማ ከሳኛው ጀምሮ ግቢ ለቀ ውጣ ያለች ነው እውነት ነው። ውጣ ያለች ነው እውነት ነው። የቤት ግራይ 1 2 3 4 5 ስድስት ነው መተካፍለው እውነት ነው። ስድስት እውነት ነው። አሁን ብር ጨምር አልተባርክም ብቻ ውጣልኝ ነው ውጣልኝ ውጣ ከሳኛው ጀምሮ ብለሃል እውነት ነው። አለ ጌታ እግዚአብሔር እንዲህ አለ አሁን ነገር ሁሉ ግራ ገብቷል። ለዛም ወደ እነዚህ ገብቼ ማለት ነው አገር እግዚአብሔር ሰው አሜን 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 አሜን። ግቢው ኤልሻይፍ ነው ወደ ስድስት ሰባት ሩሞቹ ነው ማየው እውነት ነው። አንተ እዛ ትኖራለህ ሴቱ አካባቢ ሴት ናት። አሁን እሷ ብቻ ምን ነው የምትለው ከግቢ ውጣ ነው ውጣ ነው ውጣ ብቻ አንተ እሺ ውጣ ነው ብለህ ማለት ነው ሄደ ዋጋ ተጠይቃለህ ልትከራይ ማለት ነው። ግማሹ 8000 ይላል ግማሹ 10000 ይላል እውነት ነው። በኪስ ያለው ገንዘብ አይሞላም ሁለት ትጨነቃለህ። ያው እንዴ ነው የምትሆነው ማላሮሽን ዲላ ኮስታ ካፖር ዘያ ኤላ ተኮረዘነ ተከማ ማሳፕላ ኮረዘነ ተከ ማክሳኛው ይለት ከዛ ቤት ይወጣልህ በ8000 ብር ቤት ከራያለህ ኤላታ ኮረዘነ ተከማ ማሳፕላ ኮረዘነ ተከ። ያው ለአንድ ነገር ልንገርህ እሺ ባንተ ይታ አንተ አሁን ዘላስ ቻንስ አንኛው የጌታን ተወዳለ በጣም አንተ በሚድል ለጌታን ተወዳለ በጣም ግን አንተ እንዳትቀመጥ ኑሮ እንዲህ ነው የሚሆነው እውነት ነው። አሁን ሲታሰበው ማን ነው ይሄ ጉዳይ ምን ሊሆን ነው የምትለው እውነት ነው። አለ ጌታ እግዚአብሔር እንዲህ አለ አንኛ እግሮች የትም አይሄድም አለ አሜን። እግሮች በቤቱ ይኖራሉ አሜን። ህይወቴ መልካም አድርጋለሁ አሜን። የራሴ የሆነ ትልቅ ቤት እነሰጣለሁ አሜን። ህይወቴን ያስተካክላለሁ አሜን። አሁን ግን የምትከራየው ባለ 8000 ትከራያለህ አላ ራጀ ናቴ ከማማስ ላንተ ልክ ነን ንብይ ይጸልየኩም ማነው ልክ በዚህ ሰዓት አፖስትል ማነው ላንተ ብር መስጠት አስቧል። በዚህ ሰዓት እሱ ያሰበው ብር አፖስትል አንተ ቼክ ጻፍለት አንድ ሉክስ ላይሲ ና አንድ ሉክስ ላይሲ ና ቢኒስ ላይ ኢየሱስ ጋር ኑሮ ይሻለኛል ይሻለኛል ከኢየሱስ ጋር ኑሮ ይሻለኛል ከኢየሱስ ጋር ኑሮ ይሻለኛል ይሻለኛል ከኢየሱስ ጋር ኑሮ ይሻለኛል። ለሰው የማቻለ እግዚአብሔር ይሻለ የገረመኝ ልንገራችሁ በግድ ጻፍ ያልኩ አይደለም ልክ ያው እሱ አባቴ ነው። አሁን የጌታ መንፈስ ልክ ለኔ ያመጣ ማለት ነው ይሄን የሚያክል አማውንት እሱ ይጽፋል ብሎ ሲናገር ሰማ። አሁን ሐዋርያ ይዲያ ይዛጋ የሚጽፈው አማውንቱን ጌታ ተናግሮኛል ቢኒ ይዛል አይደለም ይሄን ይዘ ይዘና ቼኩ ይዘና ጂሰስ ዲላ
አክሊል ከመደፋ በዓለም የኢየሱስን መስቀል ልሸከ ሰይጣን ከሚያቆላምጥ ኢየሱስ በግሩ ይርገጥ ከኢየሱስ ቢኒ የኔ ስንት ብር ነው? 50 ሺህ ብር እሱስ ሲጻፈ 50 ሺህ ብር ሃሌሉያ ወንታ አላላ ለጌታ ሰይ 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 ወጀባ እኔ ነኝ ወጀቤ ማያስቆመው ሰው እኔ ነኝ ወጀቤ ማያስቆመው ሰው እኔ ነኝ ክብር አለ ከፊቴ ክብር አለ ከፊቴ እንደ ተላንታ አይደለም የሞገስ ነው አመቴ ሚገርም ነገር ነው ነብዬ ማለት እሱ ነብይ ናውድ ይባላልና እንደ ራሴ ልጅ ሞደው ልጅ ነው እዚህ ከተማ ከገባው ግዜ ጀምሮ ከኔ ጋር አብሮ ያገለግላል ከጀመርክ ሰዓት ጀምሮ ዝም ብሎ የሚያስለቅሰኝ ስለሱ የተናገርከው ነገር በሙሉ ሪል የሆነ ነገር ነው እና ለካንታውን ትንቢት እየተናገርክ ይያለ የእግዚአብሔር መንፈስ የስድስት ወሩን የቤት ክራይ ከፈለለታለኝ ማለት ሃሌሉያ እኔ ነው እኔ ነው ሚለኝ ይገኝ አንተ ለሱ እየተነበይክ የስድስት ወር የቤት ክራይ ትከፍላለ ይያለ ጌታ እየተናገረኝ ነበር አንተ ገና 8000 ስትል የጌታ መንፈስ የስድስት ወሩን አንተ ከፈለለት ይለኝ 6 ማዛ 8 48 ነው 48000 ማለት ነው ከናማቱ ልክ ደሞ ሌላ ጌታ ምንድነው ያለኝ 50000 ሷን ይጽፋ ነው ያለኝ ገና እዛ ጻፍ ያልኩ እዚህ ጋር 50000 ጽፍ ነበር ኢየሱስ ጌታ ነው ልክ ያውል ይሄኛው የስድስት ወር ነው ከዚህ ከስድስት ወር በኋላ ማለት ነው የአንድ አመት እኔ ከፍላለሁ አሜን ጂሰስ ለጌታ አርሰው ማነው ክብር የሚያመጣ አንድ ሰው እዚህ እልልታ እልልታ ለጌታ ክብር አለ ከፊቴ ክብር አለ ከፊቴ እንደ ተላንታ አይደለም የሞገስ ነው አመቴ ክብር አለ ከፊቴ ክብር አለ ከፊቴ እንደ ተላንታ አይደለም የቀባት ነው አመቴ ክብር አለ ክብር አለ ክብር አለ ክብር አለ ክብር አለ ክብር አለ የገረመኝ ልንገርህ ላካ አገር እግዚአብሔር ሰው ቆይ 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 እኛ ቅድም እዚህ ጋር ያገለገልን እናንተ ወጣችሁ ሄዳችኋል ላካ ከዚህ ቦታ ከሄዳችሁ በኋላ አፖስትል ለሆነ ሰው ማነው እቤት ውስጥ የሚያስፈልገው ቲቪም ግዛ ዲሽም ግዛ ብሎ 15000 ብር ተሰጥቷል እነጥ ነው አንተ ያንን 15000 ይዘህ ይርክ ማነው ጌታ ሆይ እንግዲህ የዚህ ሰው ያርኩ ነው ያለው እኔስ ማን አለ ያልክ ነበር አንተ ያሰብክ ነበር እነጥ ነው አጥልቅብኝም ጀምበሯ በኔ ጌታ ብሎኛል ኑር በኪዳኔ አጥልቅብኝም ጀምበሯ በኔ ጌታ ብሎኛል ኑር በኪዳኔ በእሳት ውስጥ የተነጠቁትን ታል እንደ ሆንኩኝ ያላወቀው ጠላት እድፋምነ ብሎ ሲከሰኝ መስሎት ነበር እኔን የሚያገኘኝ የአባቴ መልስ ምን ይሆናል ብዬ ቆሜ ነበር እጄን አጣምሬ ልክ እንደ ሰው ተጠቅሞ ማይጥለው በአዲስ ምዕራፍ ነገሬን ጀምረው ይኸውልህ አለኝ ጌታ አንደኛ ከዛሬ ቀን ጀምሮ አለ ለማንም ያልተሰጠ ልዩ ማስተዋል አሜን ልዩ ዕውቀት አሜን ልዩ ጥበብ አሜን ጌታን መፍራት አሜን የቃል ጉልበት አሜን እጅግ በጣም ደሞ አጋንንትን የምታወጣበት ልዩ ኃይል አሜን ايه منافست عالم ማኖ ለይተ የምታይበት ልዩ እይታ አሜን የተኛው ወጣቶችን ሰብስበት ምርት መታስተምርበት ልዩ ዕውቀት አሜን ነቢያቶች ሁሉ ሰተምን ታስተምራለህ አሜን አለጌታ እግሪን ያጸናሉ አለ ከዚህ በኋላ የቲም ቦታ ከተማ ትወርሳለ አለ አሜን በእድሜ ዘመን ከዚህ በኋላ አንተ ደሃ መሆን አትችልም አለ አሜን ታሪክም ሁሉ ተቀየረ አለ አሜን ና ቆይ ቁም እስቲ ዲላክስታ ኮስታ ቢና እኔብል እኔ ነቢይ ናኦድ ኤልያስ ከዚህ ማታ ጀምሮ ማላሮዚ ዲላክስታ ቢና ሰቢያ ያውላችሁ እኔ የማዩ ሊንገር ተናገረ እግዚአብሔር ሰው ላክስቶ የሆነ በእጅ ማጦር ያለው ሰው ማነው የሆነ ጉዳይ እንደሚወጋ ማነው አንተ አንድ ቃል ስታወጣ ካንተ የሚወጣ አንድ ቃል በመንፈሳዊ ዓለም ያጋነት ስራ ሲስተም ሲያፈርስ ነው ማየው አሜን አለ ጌታ ካፍ የወጣ ቃል ከዚህ በኋላ ባዶ አይመለስም ማለት አሜን
በርካታ የሞቱ ሰዎች ባንተ እጅ እነሳለሁ። አሜን። እስ በረጅ በል በኔ እጅ የሞቱ ሰዎች ይነሳሉ። የእግዚአብሔር ቃል በኃይልና በስልጣን ሰብካለሁ። የእግዚአብሔር ክብር ማይደርልኛል ከዚህ ማታ ጀምሮ ይሄ ሰው ኢትዮጵያዊ ነው እንዴ እስከምትባል ድረስ አስነሳለሁ አለ። አሜን። በኔ ላይ ያለው 10 ካፒኮስቶፒና ሲና አለኝ ወዳጅ የማይከዳኝ ኑሮ ቢሆን ምድረ በዳ የቀረበ ሲሬድ ያቸበ ሲበተን ቀና ብዬ ሳየው አላጣሁም አንተን አለኝ ወዳጅ የማይከዳኝ ኑሮ ቢሆን ምድረ በዳ የቀረበ ሲር ያቸበ ሲበተን ቀና ብዬ ሳየው አላጣሁም። እጆች ከፍ ይበሉና ወደ ሰማይ አላጣሁም አንተን ኢየሱስ ታየብኝ ገኖብኝ ታየብኝ ልቆብኝ ታየብኝ ክብሮብኝ በኔ ላይ ፍጥረት እስገይ በኔ ላይ ዓለም እስገይ በኔ ላይ ፍጥረት እስገይ በኔ ላይ ዓለም እስገይ የማምለጫ አለቴን ላይ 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 ቀን ሲከፋ ያመለጥኩብ ላይ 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 ባትሰብር ነምርኩሴ ላይ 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 ማሊነካኝ አንተን ይዤ እጆች ከፍ ይበሉና ኢየሱስ ታየብኝ ገኖብኝ ታየብኝ ልቆብኝ ታየብኝ ክብሮብኝ በኔ ላይ ፍጥረት እስኪያይ በኔ ላይ ዓለም እስኪያይ በኔ ላይ ፍጥረት እስኪያይ በኔ ላይ ዓለም እስኪያይ ጸጋ በስቶ ክብር ያለው ሰመር በቶ ታስብ ያለው አቤት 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 ምሕረት በኔ ጸንታ አቆመች። ክብር የሚል አንድ ሰው አለ ወይ? ክብር ጌታ ክብር ጌታ ክብር ጌታ ሃሌሉያ። ዘርጉ እስቲ እጆቻችሁ ወደ ፊት እስቲ ዘርጉ እስቲ ሁለት እጆቻችሁ ዘርጉ እስቲ አንዴ። በጌታ በኢየሱስን ከዚህ ማታ ጀምሮ እንደ ድንገት የትላንትና ህይወት የሚያስተረሳ የእግዚአብሔር ኃይል ያገኛችኋል። እስቲ አሜን። እስቲ እንዲህ በል እኔ በል ከዚህ በኋላ በትላንትና ቦታ ላይ እኔም አልገኝም ሰዎችም አያገኙም ሰዎችም አያገኙኝም በኢየሱስ ማገኘሽም። ስለዚህ ወደኋላ ዙሪና የትላንትና ህይወትሽን እዚህ እንዲያርግና የትላንትና ህይወታችሁ እዚህ አንዴ አወዛወዝ አንዴ ሃሌሉያ። ዛሬ ስማኝ፣ ከዛሬ ማታ ጀምሮ አንድ ባንተ ህይወት ባንተ ኑሮ ይኸውልህ ከዚህ በኋላ ምን በልቼ ምን ጠጥቼ ከማን ጋር የት ሄጄ፣ ወንድሞችስ፣ ጓደኞችስ፣ የሚስት ጉዳይ፣ የልጆቹ ጉዳይ እንዴት ነው መሆን የምችለው? በአንተ ጉዳይ ከዚህ ማታ ጀምሮ አንተን አያገባም። እኔና አባቴ አንድ ላይ ሆነን በቃ በህይወቱ ማለት ያው ነፍስን ጌታ እስከሚወስድ ድረስ እኛ እንግዲህ ማን ቅድሚያ እኔ ሆኜ አላውቅም። በህይወት እኔና አባቴ እያለ ማለት ነው ከዚህ ማታ ጀምሮ በእድመ ዘመን ረሃብ አይኖርም፣ ጭንቀት አይኖርም፣ ኪሳራ አይኖርም፣ ለቅሶ አይኖርም፣ ግራ ምንም አይገባም። ያው ከዚህ ማታ ጀምሮ ማለት ነው እኔ ለአንተ አባትም አይደለም የሚሆነው ለአንተ እኔ ማለት ነው በእኔ ነው በአንተ እንስማማና ወይ ታላቅ ሁን
ወታላቅ ሊሆንልኝ ወታናሽ ሊሆን ወታናሽ ሆነልኝ ወንድም ሆነ ማንም ተያይዘን የእግዚአብሔር ቤት ባልን አገለግላለን። አሜን። በኢድበስ ካለው ድረስ እኔ አንተን አረሳም። አሜን። ይልና ወዲያ አባቴ ተቀበል። እሱን ይቅፍ አድርገ አፖስትል ቆሜ ይቅፍ አድርገ እሱን ቆሜ ሃሌሉያ ዋ ሞ ሞኝነት ሆኖ አይደለም ፍቅሩን ቅምሼ ነው ና ሲለኝ የተከተልኩት ነፍሴ ተማርካ ነው ጠቢባን ያላዩት እውቀት ለኔ ተገልጦ ነው የጌታን የማዳን ምስጢር ነፍሴ ተረድታ ነው ከወርቅ እርቁ በልጦብኝ ነው ከማንም በላይ ተመችቶኝ ነው የቱ ነው ካዲያ ሞኝነቴ ለኔስ ጥበብ ነው ጌታን ማወቄ አምላኬን ማወቄ አምላኬን ማወቄ አምላኬን ማወቄ አምላኬን ማወቄ አምላኬን ማወቄ ከወርቅ እርቁ በልጦብኝ ነው ከማንም በላይ ተመችቶኝ ነው የቱ ነው ካዲያ ሞኝነቴ ለኔስ ጥበብ ነው ጌታን ማወቄ አምላኬን ማወቄ አምላኬን ማወቄ አምላኬን ማወቄ ምነው ከዚህ በላይ ልቤ ቢሆንልኝ በቅኔ ተሞልቶ ፊት ቢፈስልኝ ወደ ካደረከኝ ያንተ ክብር ቃው ኢየሱስ ተመስገና እልልታይንካ እኔ አለኝ ወዳጅ የማይከዳኝ ኑሮ ቢሆን ምድረ በዳ የቀረበኝ ሲርቅ ያጀበ ሲበተን ቀና ብዬ ሳየው አላጣሁም አንተ አላጣሁም አንተ አላጣሁም አንተ አላጣሁም አንተ አላጣሁም አንተ የሰው ፊት ሲጠቁር ጊዜ ሲለውጠው አንተ ለኔ መልካም አንተ ለኔ መልካም አንተ ለኔ መልካም ነህ አንተ ለኔ መልካም ምድረ በዳ ቢሆን የሚታየው ነገር አንተ ለኔ መልካም ነህ አንተ ለኔ መልካም አንተ ለኔ መልካም ነህ አንተ ለኔ መልካም አለቆች በኔ ላይ በተነሱ ሰዓት አንተ ለኔ መልካም ነህ አንተ ለኔ መልካም አንተ ለኔ መልካም ነህ አንተ ለኔ መልካም የተደረገልኝ ውለታ ተቆጥሮ አያልቅም በጌታ እድሜ ልኬን ሙሉ ብዘምር ይህም ያንስበታል እግዚአብሔር እጆቻችሁ ከፍ አድርጉና ወደ ሰማይ ይህም ያንስበታል እግዚአብሔር ይህም ያንስበታል እግዚአብሔር ይህም ያንስበታል እግዚአብሔር ይህም ያንስበታል እግዚአብሔር ይህም አነሰበት እግዚአብሔር ጭብጨባውም ያንሳል እግዚአብሔር እልልታውም ያንሳል እግዚአብሔር ጩኸቱም ያለው ሰው ለጌታ ይህም ያንስበታል ለእግዚአብሔር ይህም ያንስበታል ለእግዚአብሔር እልልታውም ያንሳል ለእግዚአብሔር ጨብጨባውም ያንሳል ለእግዚአብሔር ጸጋ በዝቶ ክብር ያለህ